አልራይት ኤቭሪዋን ባለፈው ክፍለ ጊዜ መረጃዎችን በሰንጠረዥ ማቅረብን ተመልክተናል። በዚህ ክፍለ ጊዜ ደግሞ መረጃዎችን በባርግራፍ ማቅረብን እንመለከታለን። ባለፈው የተጠቀምነውን መረጃ አሁንም በዚህ ክፍለ ጊዜ በመጠቀም ይህንኑ መረጃ ነው በባርግራፍ ማስቀመጥን የምንመለከተው ማለት ነው። መረጃው ምንድነው? በአንድ አውቶቡስ ውስጥ 67 ተሳፋሪዎች አሉ። ኦኬ። ከነዚህ 67 ተሳፋሪዎች መካከል 35ቱ አዋቂ ወንዶች ናቸው፣ 25ቱ ደግሞ አዋቂ ሴቶች ናቸው፣ የተቀሩት ህጻናት ናቸው። የተቀሩትን ለማወቅ ምንድነው ያደረግነው? 35 ሲደመር 25 ሲቀነስ 67 ህጻናት በአጠቃላይ 7 እንደሆኑ እዚህ ጋር ለማስቀመጥ ጥረት አድርገናል። ያስቀመጥነውን ደግሞ በትክክል በሰንጠረዥ እዚህ ጋር አስቀምጠናል። ስለዚህ አሁን በባርግራፍ እንዴት አድርገን እነዚህን በሰንጠረዥ ቀየርነውን መረጃ እናስቀምጣለን የሚለውን ነው እንግዲህ ዛሬ የምንመለከተው። ሶ እንግዲህ ባርግራፍ ለመስራት መጀመሪያ ምንድነው የሚያስፈልገው? ማስመሪያ ያስፈልገናል። ማስመሪያና እርሳሳችሁን ወይም ደግሞ ማስመሪያና እስክሪብቶአችሁን በመጠቀም እኔ ደግሞ ኤሌክትሮኒክ ማስመሪያን በመጠቀም አብሬ አሳያችኋለሁ ማለት ነው። ሁልጊዜ ሁለት መስመር ያስፈልገናል ባርግራፍ ለመስራት። ኦኬ። ከላይ ወደ ታች የሚሰመር መስመር ያስፈልገናል። ኦኬ። ተመልከቱ። ከላይ ወደ ታች አሰምራለሁ። ከዛ በኋላ ከላይ ወደ ታች ካሰመርኩኝ በኋላ ደግሞ እንደገና ወደ ታ ሰምራለሁ፣ ወደ ጎን አሰምራለሁ ማለት ነው። ከላይ ወደ ታች ብቻ ሳይሆን ወደ ጎን ከግራ ወደ ቀኝ ማስመርም ያስፈልጋል ማለት ነው ማስመሪያችሁን በመጠቀም። ምክንያቱም ባርግራፍ ሁለት መስመሮች አሉት። ከላይ ወደ ታች የሚሰመር መስመር አለው። ኦኬ። ወደፊት አሁን ስለ x axis እና ስለ y axis ስለምትማሩ ይሄንን በደንብ የምትረዱት ይሆናል። ስለዚህ እንደገና ወደ ጎን ታሰምራላችሁ ማለት ነው። ሶ እንግዲህ እንደዚህ ያሰመራችሁት ላይ ደግሞ ምን መወሰን ያስፈልጋል? ከላይ ወደ ታች ያሰመራችሁት ይሄ መስመር ምንን ይወክላል ብሎ ማወቅ ያስፈልጋል ማለት ነው። ስለዚህ ይሄኛው ብዛትን ይወክላል፣ የተሳፋሪዎችን ብዛት ይወክላል ማለት ነው። እዚህ ጋር ደግሞ ከግራ ወደ ቀኝ ያሰመራችሁት ደግሞ ይሄኛው የተሳፋሪዎችን አይነት ይወክላል ማለት ነው። ኦኬ። አዋቂ ወንዶች፣ አዋቂ ሴቶች፣ ህጻናት የሚለውን እዚህ ላይ ስለምናስቀምጥ፣ ስለዚህ ብዛታቸውን ለማስቀመጥ ደግሞ በመስመር ላይ ያለው ወረቀት ከሆነ የምትጠቀሙበት ብዛታቸውን ስንት ብለን ወደ ላይ እንክፈለው? 1 2 3 4 እያልን ወደ ላይ ከከፈልነው ወደ ላይ 35 ልንጽፍ ነው። ስለዚህ ረጅም ስለሚሆንብን አጠር ባለ መልኩ በ5 ብንከፋፍለው ይሻላል። ኦኬ። ሶ የመጀመሪያውን 0 እንለዋለን፣ የሚቀጥለውን 5። ኦኬ። ዜን ቀጥለን ደግሞ ያለውን 10 ከዛ 15 ከዛ በመቀጠል 20። ኦኬ። ቀጥሎ 25 ወደ ላይ ይወጣን። ኦኬ። ከዛ በመቀጠል 30 ከዛ ከፍ እንላለን 35 ከዛ ከ35 ከፍ ብሎ ደግሞ 40 ብለን እናስቀምጣለን ማለት ነው። ሶ አሁን በመቀጠል የምንወስነው ደግሞ ህፃናት ምን ያህል ናቸው ይላል። 7 ናቸው። ስለዚህ 5 እዚህ አካባቢ ህፃናትን እናስቀምጣለን ማለት ነው። ኦኬ። ከዛ በመቀጠል ደግሞ አዋቂ ሴቶች ምን ያህል ናቸው? 25 ናቸው። ስለዚህ እዚህ አካባቢ አዋቂ ሴቶችን እናስቀምጣለን ማለት ነው። ከዛ በመቀጠል ደግሞ አዋቂ ወንዶች ስንት ናቸው? 35 ናቸው ማለት ነው። ስለዚህ እኔ ለማስመር እንዲያመቸኝ እዚህ አካባቢ አስመሬ አመጣለሁ ማለት ነው። ስለዚህ አሁን እንደገና ማስመሪያዬን በመጠቀም ኤሌክትሮኒክ ማስመሪያዬን በመጠቀም የማሰምራቸው ይሆናል። ኦኬ። በትክክል ማስመሪያውን መጠቀም ያስፈልጋል፣ ውበቱን በጠበቀ አይነት መልኩ እንዲሰመር ማለት ነው። ኦኬ። እናንተም ስትሰሩ በዛ አይነት ሁኔታ መስራት ይጠበቅባችኋል፣ አለበለዚያ የተወለጋገደ ስለሚሆን መረጃው ትክክል ላይሆን እና ሰዎች በትክክል ላያነቡት ስለሚችሉ በደንብ ማስቀመጥ ያስፈልጋል። ስለዚህ እነዚህ ማሰምራቸው የህፃናት ብዛት ናቸው። ስንት ናቸው? 7 ናቸው። ከ67 ተሳፋሪዎች መካከል 7ቱ ህፃናት ናቸው። ከዛ በመቀጠል ደግሞ ከ67 ተሳፋሪዎች መካከል 25ቱ ምንድናቸው? 25ቱ አዋቂ ሴቶች ናቸው። ስለዚህ እነሱንም በትክክል እንደዚህ አድርጎ ማስቀመጥ ያስፈልጋል። ከአዋቂ ሴቶች በመቀጠል ደግሞ አዋቂ ወንዶች አሉ። እነሱ ብዛታቸው ምን ያህል ነው? ብዛታቸው 35 ነው። በማስመሪያ እንደዚህ አድርጌ አሰምራለሁ ማለት ነው። ኦኬ። ሶ እንግዲህ ማስመሪያውን አስምሬ ስጨርስ ከላይ ያሉትን ደግሞ በእጄ በትክክል አስምሬ ላገናኛቸው እችላለሁ ማለት ነው። ሶ ምንድነው የማደርገው? በመቀጠል ከላይ ያሉትን ማገናኘት ነው ማለት ነው። የሚቀጥለው ስራዬ እንዲያርግ ያገናኛቸዋል። ኦኬ። ስለዚህ እነዚህ ህፃናት ናቸው፣ እነዚህ ደግሞ አዋቂ ሴቶች ናቸው። ኦኬ። እነዚህ ደግሞ አዋቂ ወንዶች
ናቸው ማለት ነው። ከፈለጋችሁ እንደዚህ በትክክል በማስመር በፈለጋችሁት አይነት ከለር ውበት እንዲኖረው አድርጋችሁ ማስመር ውበት እንዲኖረው አድርጋችሁ መቀባት ትችላላችሁ። ምክንያቱም መረጃውን የሚመለከተው ሰው በትክክል መረጃውን አንብቦ መተርጎም እንዲችል ቆንጆ በሆነ ሁኔታ መረጃው መቀመጥ መቻል ስላለበት ነው። እንግዲህ እነዚህን በመጠቀም ደግሞ ቀለል ያለች ጥያቄ ብንሰራ መልካም ነው። ጥያቄውን እኔ አነባዋለሁ። አንብቤ ሲጨርስ እናንተ ከፈለጋችሁ መጀመሪያ መሞከር ትችላላችሁ። ከዛ በኋላ እኔ በተከታታይ ያነበብኩኝ ጥያቄውን ስለምሰራ መልሳችሁን ማመሳከር ትችላላችሁ ቪዲዮውን እያቆማችሁ። የመጀመሪያው ጥያቄ እንግዲህ ግራፉን እዚህ ጋር የተቀመጠውን ግራፍ በመጠቀም ነው የምንመልሰው። ከተሳፋሪዎች መካከል ትልቁን ቁጥር ያዙት እነማን ናቸው? ቁጥሩስ ስንት ነው? ኦኬ 67 ተሳፋሪዎች አሉ። ከ67 ተሳፋሪዎች መካከል ትልቁን ቁጥር ያዙት አዋቂ ወንዶች ናቸው። ኦኬ አዋቂ ወንዶች ናቸው። ቁጥሩስ ምን ያህል ነው? በትክክል ማስቀመጥ እንችላለን 35 ነው። ኦኬ ይሄ የመጀመሪያው ጥያቄ መልስ ነው። ሁለተኛው ጥያቄ ደግሞ ከተሳፋሪዎች መካከል ትንሽ ቁጥር ያላቸው እነማን ናቸው? ብዛታቸው ስንት ነው? ትንሽ ቁጥር ያላቸው እነማን ናቸው? ህፃናት ናቸው። ኦኬ ብዛታቸው ደግሞ ምን ያህል ነው? 7 ነው። የመጨረሻው ጥያቄ ደግሞ የአዋቂ ወንዶች ብዛት ከህፃናት ብዛት በምን ያህል ይበልጣል? ይሄንን ለማወቅ አዋቂ ወንዶች በአጠቃላይ ስንት ናቸው? 35 ናቸው። ኦኬ ሲቀነስ 7 ኦኬ 35 ሲቀነስ 7 ስንት ነው? 28 ይሆናል። ስለዚህ በምን ያህል ይበልጣል? በ28 ይበልጣል ማለት ነው። እንግዲህ የዛሬ መረጃዎችን በባር ግራፍ ማቅረብ እንዲሁም ደግሞ ባር ግራፍ ላይ የተቀመጠው መረጃ ደግሞ መሰረት ባደረገ መልኩ ጥያቄዎችን መመለስ የተሰኘው አነስተኛ ክፍለ ጊዜ ይህንን ይመስላል። በሌላ ክፍለ ጊዜ ደግሞ ስለማገኛችሁ እስከዛ መልካም ጊዜ ቻው።